ሰላም ጤና ይስጥልኝ። እንደምን ቆያችሁ ምርጥ ያሹቪ ስዌትሰቦች? ዛሬ እጅግ በጣም ጥሩ የምለው ወይም ደግሞ ከሌላ ነገር አንጻር እንድመለከተው ያስገደደኝን ቪዲዮን ወደ እናንተ ይዤላችሁ የቀረብኩት። ይሄ ቪዲዮ እንግዲህ በአንድ ምርጥ ቤተሰባችን አሳሳቢነት ነው። ስለ መጥፎ እና ጥሩ የባይሴፕስ ጡንቻ አይነቶች እንዲሁም እንዴት ማስተካከል እንችላለን የሚለውን ብታብራራልን ብለው በተደጋጋሚ ጊዜ ስለጠየቁኝ ነው ይዤ የመጣሁት። እንግዲህ ይሄ ቪዲዮ ብዙዎች ተስፋ እንዲቆርጡ ያደረጓቸው ነገሮች አሉ። በተለይ ስለ ዘረመል ምናምን ስናነሳ በተለይ በባይሴፕስ ጄኔቲክስ ላይ ብዙዎች ቅሬታ አላቸው ወይም ጥርጣሬ አላቸው። ያንን ሶልቭ ያደርጋል ወይም ይፈታል ብዬ አስባለሁ። እንግዲህ መጥፎ ጄኔቲክስም ካለን ደግሞ እንዴት አስተካክለን የተሻለ ማድረግ እንችላለን የሚለውን ለማሳየት ነው ወደ እናንተ ይዤ የመጣሁት። እንግዲህ እንደ ሁልጊዜው ከእናንተ የሚጠበቀው እኔን ለማበረታታት በጣም ቀላሉ ነገር ከፊት ለፊት የምትመለከቷትን የላይክ በተን መጫን ብቻ ነው። ይህን ካደረጋችሁ የዩቲዩብ አልጎሪዝም በራሱ የኔን ቪዲዮ የበለጠ እንዲታይ ያደርገዋል። የበለጠ መጥቀም ከፈለጋችሁ ደግሞ ኮሜንት ላይ ያሰባችሁትን ወይም ደግሞ የምታምኑትን ነገር እዛ ጋር ብትጽፉልኝ እጅግ በጣም ደስ ይለኛል። ለመሰላችሁ ከኢትዮጵያ 50,000 60,000 ቪው ብታገኙ ምንም አይነት ክፍያ የለውም ዩቲዩብ፣ ታውቃላችሁ፣ በቪፒኤን ካልተከፈተ በስተቀር ማለት ነው። ስለዚህ ከእናንተ የሚጠበቀው ቀላሉ ማበረታቻ ላይክ ማድረግ ብቻ በቂ ነው። አመሰግናለሁ ከወዲሁ። እንግዲህ በዋነኝነት የዚህ ርዕስ ወይም ትምህርት ዓላማ የባይሴፕሳችን የወደፊት የማደግ አቅም እስከምን ድረስ እንደሆነ አስቀድመን በማወቅ ችግር ካለ መቅረፍ እንድንችል ማድረግ ነው። በነገራችን ላይ ይህንን ቪዲዮ ሳትጨርሱ እንዳትወስኑ፣ ፕሊስ እንዳትወስኑ ስላችሁ ባድ ጄኔቲክስ ነኝ ጉድ ጄኔቲክስ ነኝ ምናምን የሚለውን ነገር ፍራስትሬሽን ውስጥ እንዳገቡ ጨርሱት። የዛሬም ብቻ እለምናችኋለሁ፣ ጨርሱት በቃ። ለምን? ጥሩ ነገር እንድታገኙ ስለምፈልግ ነው። ስለዚህ ይሄ በጣም ቀላል ቴስት ነው። ምንም መሳሪያ ያስፈልጋችሁ ምንም። መጥፎ ባይሴፕስ ነው ያለህ ወይስ ጥሩ ባይሴፕስ ነው ያለህ የሚለውን ለማወቅ በጣም ቀላል ቴስቶችን መስራት ብቻ በቂ ነው። ማንኛውም መጥፎ ባይሴፕስ የምንለው ያልተሟላ ቅርጽ ያለው ማለት ጄኔራሊ አይዲያውም እንደሆነ እንዲገባችሁ ነው። ያልተሟላ ቅርጽ ያለው እና ከፊት እጃችን የራቀ እንዲሁም ደግሞ በአንድ ቦታ የተሰበሰበ ብለው ይሉታል። በጣም ምርጥ ጄኔቲክስ የባይሴፕስ ጄኔቲክስ የምንለው ደግሞ የተሟላ ሰፋ ያለ ከፊት እጃችን ጋር በጣም የቀረበ ነው ይላሉ። ሁለቱንም ኢሜጆች እዛ ጋር አስቀምጬላችኋለሁ። ይህን ለማወቅ ቅድም እንደነገርኳችሁ ቴስቱን ለመስራት በጣም ቀላል ነው። ሐኪም ቤት መሄድ ምናምን አያስፈልግም። እጃችሁን በምስሉ ላይ እንዳለው ባይሴፕሳችሁን እንደዚህ ይጠፉት እጃችሁን። ከዛ በኋላ ጣታችሁን በባይሴፕሳችሁና በፎር አርማችሁ መካከል ለመክተት መሞከር ነው። እንግዲህ አንድ ጣት የሚያስገባ ከሆነ ወይም ደግሞ ምንም ጣት የማያስገባ ከሆነ ጉድ ጄኔቲክስ አለህ ይላሉ። ሁለት ወይም ደግሞ ከዛ በላይ ሶስትም ጣት ደግሞ የሚያስገባ ከሆነ ባድ ጄኔቲክስ አለው ብለው ያስቀምጣሉ። ይሄ ከዛ በኋላ ባድ ኢንሰርሽን፣ ሃይ ኢንሰርሽን፣ ሎ ኢንሰርሽን እየተባለ ይተነተናል። ይሄ ሁላ ነገር ግን ግልጹን ልንገራችሁ ብዙ ሳይንቲፊክ ሪሰርቾችንም ለመመልከት ሞክር ያለው ይሄ ርዕስ እንደመጣልኝ፣ ምክንያቱም ዝም ብዬ አይደለም ወደ እናንተ የምወረውረው። አንዳንዶች ይሄ እንደዚህ ነው ብለው ሲተነትኑት ይታያሉ። ነገር ግን ከቪዲዮነት ባለፈ ባድና ጉድ ጄኔቲክስ ምንም አይነት የሚያመጣው ነገር የለውም። እንዲሁም አብዛኞቹ በጣም ጥሩ ሪሰርቸሮች እና ጥሩ ሳይንሳዊ ግንዛቤ ያላቸው ጸሐፊዎች ዲስ ኢዝ ቡልሺት አይዲያ ነው ብለው የሚያስቀምጡት፣ እንዲሁም በተሟላ አገላለጽ ማለት ነው። የሚገርማችሁ በዚህ መስፈርት እንኳን ብንሄድ አርኖልድ ሸዋዚንገርን ጨምሮ እጅግ በጣም በርካታ ቦዲ ቢልደሮች ባድ ባይሴፕስ ጄኔቲክስ ነው ያላቸው። እንደምትመለከቱት አርኖልድ ሸዋዚንገር ሳይቀር ወደ ሶስት ጣት የሚያስገባ ነው ክፍተት ያለው ማለት ነው። ስለዚህ ይሄ ነገር አስቀድሜ እንደነገርኳችሁ በጣም የተዛባ አመለካከት ያለው አይዲያ ነው። ግን ባድ ወይም ጉድ ጄኔቲክስ ከሚለው ይልቅ ባድ ኤንድ ኦር ሃይ ኤንድ ሎ ኢንሰርሽን በሚለው ብንጠቀምበት የተሻለ ነው። ምክንያቱም እዛ ጋ ያለው ጋፕ በኤክሰርሳይሶች መደፈን የሚችል ስለሆነ ማለት ነው። ሶ ይሄ አይዲያ ውሃ የማያነሳ ነው። እንዴት የሚለውን ነገር ልንገራችሁ። ባድ ጄኔቲክስ አለው ብሎ ሰው ተስፋ መቁረጥ የለበትም። በዋነኝነት ነገር
በአግባቡ በትክክለኛው መንገድ መስራትና አመጋገብን ማስተካከል ብቻ ነው ባይሴፕስን ሊያሳድገው የሚችለው እንጂ ባለፈው ከነገርኳችሁ ይሄ የፋስትና የስሎ ትዊች መስል ባለፈ እዚህ ጋር ጉድ ኤንድ ቤስት ጄኔቲክስ ብለን በሁለት ጣታችን ሞክረን የምናረጋግጠው ነገር የለም። ያኛው የዲኤንኤ ጉዳይ ነው፣ የተፈጥሮ ጉዳይ ነው። እዚህ ጋር ግን በጣም ቀላል አይዲያውን ልንገራችሁ። ለምሳሌ ባድ ጄኔቲክስ አላችሁ ማለት በአንድ ቦታ ባይሴፕሱ ተሰብስቧል ማለት ነው አይደል? ብዙ የባይሴፕስ ስራዎችን በተገቢ መንገድ እየሰራችሁ ስትመጡ ጡንቻው ዴቨሎፕ እያደረገ አሁን እነሱ የሚያስቡት ሰርፌስ ኤሪያ፣ በቂ የሆነ ሰርፌስ ኤሪያ ስለሌለው ለማደጊያ ቦታ አይኖረውም ነው ወይም ደግሞ ማደግ አይችልም ነው። ነው ይችላል፣ ግን ምን እየሆነ ነው የሚመጣው? በአንድ ቦታ እየተቆለለና እያበጠ ነው የሚመጣው። ስለዚህ ከሌላው ሰው በተለየ ፒክ ያለው ወይም ደግሞ ከፍታ ያለው ባይሴፕስ ይኖርሃል ማለት ነው እንጂ ባይሴፕስህ አያድግም ማለት አይደለም። በተቃራኒው ደግሞ ጉድ ጄኔቲክስ አላቸው ደግሞ ባይሴፕስ ተብሎ የሚባል ጄኔቲክስ ያለን ሰዎች ደግሞ ምንድን ነው የሚሆነው? ሰፊ የሆነ እስከ አርማችን መለጠጥ የሚችል ሰርፌስ ኤሪያው ሰፊ ነው። ስለዚህ መስሉ ዴቨሎፕ ሲያደርግ ሰፋ ያለ ባይሴፕስ ይኖረዋል። ነገር ግን ሰፋ ያለ ባይሴፕስ ቢኖረውም ፒክ ግን አይኖረውም። ፒክ ማለት እቺ በአንድ ቦታ ስብስብ ያለ ፒክ ግን እንዳይኖረው ያደርጋል ማለት ነው። ይሄ ምን እንዲሆን ያደርገዋል ማለት ነው? በአንድ ቦታ ላይ ፒክ እንዳይኖረው እና በአንድ ቦታ ላይ እንዳይሰበሰብ ዘርዘር ያለ እጅ እንዲሆን ያደርገዋል። ስለዚህ አንዳንድ ጊዜ በእኩል አመጋገብ እኩል የሆነ ተፈጥሮ ኖሯቸው ሁለት ሰዎች ነገር ግን ባይሴፕሳቸው ብቻ እንደዚህ አይነት ጄኔቲክስ ሾርት እና ሎንግ ባይሴፕስ ያላቸው ሰዎች እኩል ቢሰሩ ሎንጉ ሞላ ያለ ወደታች የተለጠጠ ባይሴፕስ ይኖሯል። ሾርት ወይም ባድ ደግሞ የምንለው ደግሞ በአንድ ቦታ ስብስብ ያለ ባይሴፕሱ እንደውም በደንብ ያደገ የሚመስል መስል ይኖረዋል ማለት ነው። ስለዚህ ባድ ባይሴፕስ ጄኔቲክስ እና ጉድ ባይሴፕስ ጄኔቲክስ ብለው የሚሏቸው አሉ። ነገር ግን ሁለቱንም አይነት ብትሆኑ የእናንተ የአሰራር ቴክኒክ፣ የእናንተ ትክክለኛውን ስራ የመስራት እንዲሁም ደግሞ የአመጋገብ የረፍት ሁኔታ ነው እንጂ የሚወስነው ባይሴፕሱን እንዲያድግ እንዳያድግ የሚያደርገው እንጂ ሁለት ጣት ስላስገባ አያድግም። ከሁለት ጣት በታች ስለሆነ ያድጋል የሚባል አካሄድ የተሳሳተ ነው ማለት ነው። ነገር ግን አሁን ማስተካከል ልትፈልጉ ትችላላችሁ። ለምሳሌ ጉድ ጄኔቲክስ ሆኖ በአንድ ቦታ ስብስብና እብጥ ያለ ባይሴፕስ ፒክ ያለው ባይሴፕስ እንዲኖረው የሚፈልግ ሰው ሊኖር ይችላል። ይህን ለማስተካከል ምንድነው ማድረግ ያለብህ? ሎንግ ሄድ ኤክሰርሳይዝህን ማብዛት ነው ያለብህ። ሎንግ ሄድ ኤክሰርሳይዝ ስንል ባለፈው ሰርተንበታል አይደለ? ከመጥፎ እስከ በጣም ጥሩ መተኪያ የሌለው የባይሴፕስ ስራዎች የሚለው ቪዲዮ ላይ ሄዳችሁ ሪፈር ማድረግ ትችላላችሁ። ለምሳሌ ሎንግ ሄር ላይ ለመስራት ኢንክላይን ዳምፔል ከርል ብንሰራ ሎንግ ሄዳችን በጥሩ ሁኔታ ዴቨሎፕ እንዲሆንና ፒክ እንዲፈጠር ያደርገዋል ማለት ነው። ስለዚህ ይህንን ኤክሰርሳይዝ መጠቀምና መስራት ነው። ወይም ደግሞ ከደረታችን ጋር ጠበቅ ያለ በደንብ አድርገን ልክ እንደ ክሮስ ሃመር ከርል ሆኖ በዚህኛው ስበን ወደዛኛው ደረታችን የምንወስዳቸው አይነት ኤክሰርሳይሶች ምስሉ ላይ ካገኙ አያይዝላችኋለሁ። እነሱን ኤክሰርሳይሶችን በመስራት ይሄ ብራኪያሊስን እና ሎንግ ሄድን በመጨመር መስራት ነው። ባድ ጄኔቲክስ አለን የምንል ደግሞ ምን ማድረግ ነው? የሾርት ሄድ ኤክሰርሳይሶችን አብዝቶ መስራት ያንን እንዲሸፍን ያደርገዋል። ለምሳሌ ምን አይነት ኤክሰርሳይሶችን? ዋይድ ግሪፕ እንትን ዳምፔል ከርሎችን መስራት፣ አስፍተን የባርቤል ስራዎችን፣ የባይሴፕ ስራዎችን መስራት እነዚህን ነገሮች ሊቀርፈው ይችላል ማለት ነው። ስለዚህ አሁን ባድ ጄኔቲክስም አለኝ የባይሴፕስ ጉድ የባይሴፕስ ጄኔቲክስም አለኝ ብለን መጨነቅም መኩራራትም አይደለም የሚያስፈልገው። ምክንያቱም ይህንን አይዲያ ከመስራቴ በፊት የተወሰኑ ልጆችን ለማናገር ሞክሬ ነበር እና እንዲሁም አንዳንዶቹ እኔ ለተወሰኑ ዓመታት ባድ ጄኔቲክስ ካለኝ ባይሴፕስ አልሰራም ብዬ ትቼው ነበረ እስከ ማለት ደርሰዋል፣ ፍራስትሬሽን ውስጥ ገብተው ማለት ነው። ስለዚህ በእንደዚህ አይነት ነገሮች ፍራስትሬሽን ውስጥ መግባት የለባችሁም። አይደለም ይሄ ባለፈው ሰርተናል እኮ አይደል? መጥፎ የተፈጥሮ ጄኔቲክስ እንኳን ቢኖረን በኤክሰርሳይዝ ማስተካከልና ዴቨሎፕ ማድረግ እንችላለን ብለን አይተናል። ስለዚህ ይሄኛው ምንም አይነት ከዛ ጋር የሚገናኝ አይደለም። በአግባቡ ትክክለኛውን የሆነ ኤክሰርሳይዝ፣ ትክክለኛውን የሆነ ኦቨርሎድ ስትረስ ሜትድ መጠቀም፣ ኢንቴንሲቲ ማብዛት፣ ከዛ በኋላ ደግሞ ኦቨርሎድ እያደረግን ስንመጣ ደግሞ ፕሮግሬሲቭ ኦቨርሎድ በትክክለኛ አመጋገብና በትክክለኛ ሪከቨሪ ሳይንስ ከተደገፈ ማደግ የማይችልበት ምንም ምክንያት
የለም ማለት ነው። ነገር ግን በተለያዩ ቦታዎች ላይ ባድ ጄኔቲክስ እና ጉድ ጄኔቲክስ ባይሴፕስ ብለው ግን ሲባል ልሰሙት ይችላልላችሁ ሊባል ይችላል። ይሄንን እራሳችሁ እኔ ከመላችሁ በላይ አሁን ለምሳሌ የተለያዩ የምትከታተሏቸው ዌብሳይት ካሉ ለምን እንትን ላይ እኮ እንደዚህ እንደዚህ ይላል ብላችሁ አርጊው ልታረጉ ወይም ልትከራከሩ የምትፈልጉ ሰዎች ልትኖሩ ትችላላችሁ። ከመከራከራችን በፊት ግን ራሳችሁ ባይሴፕሳችሁን በትክክለኛ ፎርም ለመስራት ሞክሩና እንደሚቀየር ታዩታላችሁ። የዛኔ ምን ያህል እውነትና ሐሰት እንደሆነ ትመለከቱታላችሁ። ይሄ ባይሴፕ እንተነ ጂሙስ ገብታችሁ ማየት ትችላላችሁ። ጂሙስ ገብታችሁ አንዳንዴ ስታዩ ባድ ጄኔቲክስ የምትሏቸው ሰዎች ከጉድ ጄኔቲክስ አለው ከምትሏቸው እንደውም የበለጠ ባይሴፕስ ይኖራቸዋል። ለምን? በትክክለኛው መንገድ ስለሰሩ። ስለዚህ እንደዚህ ብላችሁ ፍራስትሬሽን ውስጥ እንዳትገቡ ለማሳሰብ እወዳለሁ ማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።